ውድ የኢትዮ ሚዲያ ቤተሰቦች በዛሬው ዝግጅታችን አስገራሚም አስደናቂ የሆነ ታሪክ ይዘንላችሁ ቀርበናል ተከታተሉን ሀገር ፍቅሩ ነኝ ይህን ፊት አይተው እድሜ የገምቱ ቢባሉ ምናልባትም 5ምሳ ወይም ስልሳ ዓመት እያሉ ሊመልሱ ይችላሉ ምክንያቱም የሰው ልጅ የቆዳ ሁኔታ ከእድሜ ጋር የሚሄድ በመሆኑ ለመገመት አይቸግርምና ከወደ ፊሊፒንስ የተሰማው ዜና ግን እጅግ አስገራሚ ነው ገና ለአቅማ ህዋን ያልደረሰች ና 18 ዓመት ያልሞላት ልጅ የ60 ዓመት አዛውንት ትመስላለች ይሄ እንዴት ይሆናል ልትሉ ትችላላችሁ ነገር ግን ሁኗል ነገሩ እንዲህ ነው ራይዜል ካላጎ ትባላለች ፊሊፒንሳዊ ንስትሆን ገና አንቦቀቅላና የ16 ዓመት ወጣት ነች ነገር ግን የፊቷ ገጽታና የቆዳ ሁኔታ እንዳልነበር በመሆኑ የ16 ዓመት ኮረዳ መሆኑ አቀርቶ ከ60 ዓመት በላይ የሆናት አረውጊት ነው የምትመስለው ራይዜል ፕሮጀሪያ በተሰኘ የጤና ችግር ምክንያት የተሰቃየች የምትገይ ሲሆን ይህ በሽታ የዕድሜዋን አራት ጥፋ አስመስሏታል በሁለት ዓመት ውስጥ ብቻ ራይዜል ካላጎ ወጣት ሴቶች በብዛት ወደሚታደሙበት የቁንጅና ውድድር መድረክ የሄደች ቢሆንም ብዙ ሰዎች ግን አያት እንደሆነች አድርገው ተረድተዋታል ይህ ለወጣቷ እጅግ ትልቅ የሞራል ስብራት ነው ወጣቷ ፊሊፒናዊ መጀመሪያ ላይ የሰውነቷን ሁኔታ ልብ ብላ የተመለከተችው መላ ሰውነቷ ላይ ሽፍታ ነገር መታየት ሲጀምር ነው የተለየ ነገር መከሰት የጀመረው ሰውነቷ ላይ ቀይ እከክመሳይና የህመም ስሜት ያለው ነገር መከሰት ሲጀምር ነበር እንደ ተራ የሰውነት ሽፍታ ነገር የቆጠረችው ራይዚል ነገሩን ቀለል ለማድረግ እና ብዙም ክብደት ሳትሰጠው ለማንኛውም ልታየው በማለት ወደ ጤና ተቋም ትሄዳለች በወቅቱ ሀኪሞችም የተለየ ነገር አላሏትም በነብሳት ንክሻ የተፈጠረ ነገር እንደሆነ ሀኪሞች ነግረዋት ለዚያም የሚሆን መድኃኒት ተሰጧት ትመለሳለች ነገር ግን እንኳንስ ሊሻላት ጭራሽ የባሰባት በመሄድ በአካላዊ ሁኔታዋ ላይ ለውጥ ማየት ጀመረች ፍልቅልቅና የደስደስ የነበራት ወጣት በአንዴ ተቀይራ አረውጊት መስላ ቁጭ አለች አሁን ስትታይ 6 ድስት ዓመቷ ነው ብሎ ለማመን እጅግ ይከብዳል 36ድስት ዓመት ዕድሜ ላይ የምትገኘው የራይዜል እናት ጆይላ ሰዎች ልጀንና እኔን አይተው ልጀ ከእኔ እንደምትፈልጥ ሲናገሩ ስሰማ በጣም ያመኛል ብላለች ልጀ ህፃን እያለች እጅግ በጣም ቆንጆ ነበረች የምትለው ጆይላ አሁን ግን በፊት ከነበራት ቁንጅና እጅግ ርቃለች በማለት በሀዘን ስሜት ውስጡና ተናግራለች ራይዜል በአካሏ ላይ ለውጥ ከመታየቱ በፊት ከጓደኞቿ ጋር እንደፈለገች ስትቦርቅ ስትላፋና ስትተቃቀፍ የነበረች ቢሆንም አሁን ግን እንኳን ጓደኞቿ ሩጣ ልታቅፋቸው ይቅርና አብዛኛው ፊቷን በማስክ ሸፈነች በስተቀር ወደ ውጭ መውጣት ሁሉ አቁማለች ምክንያቱም በገጽተዋ እጅግ በጣም ትሸማቀቃለችና ራይዜል ሁሌም የምትፈልገው ነገር ሁሉም ነገር ወደ ድሮ እንዲመለስ ነው ሰዎች ለምን ሽማግሌ እንደመሰልኩ ይጠይቁኛል ግን አልመልስላቸውም እኔ ራሱ ምን እንደሆንኩ አላውቅም በማለት በሚያሳዝን ቅላጽ ተናግራለች የተጨማደደው ቆዳዬ ወደ ድሮውና ቆንጆ ገዝታዬ እንዲመለስ ሁሌም ምጸል እንደዛ ከሆነ ጓደኞችን በድጋሚ ያቅፋለሁ አሁን ግን አልችልም ምክንያቱም አፍራ ስትል ተናግራለች ራይዜል በቅርቡ አንድ ታዋቂ ቴሌቪዥን ሾው ላይ ቀርባ የነበረ ሲሆን የሾው ዝግጅት ክፍል አባላት ታዋቂ ወደ ሆነው የሆርሞን ሀኪም ወስደዋት ነበር የተከሰተባት በሽታም ፕሮጀሪያ የሚባል ሆኖ ተገኝቷል በሽታው እጅግ አልፎ አልፎ በወስን ሰዎች ላይ የሚከሰስ ሲሆን ቆዳን ቶሎ ማስረጀት ና እድገትን በማቀጨጭ ለልብ መምና ስትሮክ ችግር የሚዳርግ መጥፎ በሽታ ነው የሚያሳዝነው ግን በዚህ በሽታ የተጠቃሰው ሰው የተከሰተበት አካላዊ ለውጥ የማይመለስ መሆኑ ነው ሀኪሞች ሊያደርጉት የሚችለው ብቸኛ እድል። የልብ ችግርና የመግዳጠሚያ ክፍሎች ህመም እንዳይከሰት መከላከል ነው የራይዜል ቤተሰቦች እሷን ለማሳከም የሚያስችል አቅም ስለሌላቸው በጎ ልብ ያላቸው ሰዎች እንዲያግዟቸው እየጠየቁ ይገኛሉ መረጃው የኦዲቲ ሴንተር አል ነው ውድ አድማጭ ተመልካቾቻችን ሌሎች አስገራሚና አስደናቂ ታሪኮች እንዲደርሳችሁ ቻናላችን ሰብስክራይብ በማድረግ የደወል ምልክቷን መጫኑን አይርሱ በያላችሁበት ሰላማችሁ ይብዛ ሰላም